በአማራ ብሔራዊ ክልላዊ መንግስት ሰሜን ወሎ ዞን ወልዲያና አካባቢው በተፈጠረው ግጭት የደረሰውን ጥፋት አስመልክቶ ከክልሉ መስተዳድር ምክር ቤት የተሰጠ መግለጫ። በክልላችን ሁለንተናዊ ልማት ለማረጋገጥና መልካም አስተዳደርን ለማስፈን እንዲሁም የህዝቡን ጥያቄ ደረጃ በደረጃ ለመመለስ ሰፊ ርብርብ ሲደረግ ቆይቷል። በዚህ ዘርፈ ብዙ ተግባር በመንግስትና በመላው ህብረተሰብ የተቀናጀ ጥረት ባለፉት ሁለት አስርት ዓመታት የሀገራችንም ሆነ የክልላችን ተስፋ ያለመለሙ ለውጦችና ስኬቶች ተመዝግበዋል። ይህም ውጤት ለህብረተሰቡ ተጠቃሚነት የራሱን አዎንታዊ አስተዋጽኦ እያበረከተ መጥቷል። በቀጣይነትም ይህንኑ የህዝብ ተጠቃሚነት ለማሳደግና ለማስፋት ሰፊ ርብርብ እየተደረገም ይገኛል። ይሁን እንጂ እነዚህ ተስፋ ሰጪ እርምጃዎች እንደተጠበቁ ሆኖ በመንግስት በኩል የህዝቡን እርካታ በሚፈለገው መጠን ያለማረጋገጥ ድክመቶች እየተፈታተኑን ይገኛሉ። በዚህም ምክንያት የህብረተሰብ እርካታ አጥቶት ቅሬታና ብሶት ወደ ግጭት እያመራ ዋጋ ያስከፈለን ይገኛል። ሰፊው የክልላችን ህዝብ የሀገራችን ህገ መንግስታዊ ስርዓት በፈቀደለት መሰረት ከኋላ ቀርነት ተላቆ ከደህንነት ለመውጣት በትጋት በሚረባረብበት ባሁን ወቅት ይህንኑ ሰላማዊ እንቅስቃሴውንና የማህበራዊና ኢኮኖሚያዊ ልማት ግስጋሴውን የሚገቱ ፈተናዎች እየተደቀኑበት ነው። ሰሞኑን በክልላችን በተለይም በወልዲያና አካባቢ የተከሰተው የጸጥታ መደፍረስና የሰላም መናጋት የክልሉን መስተዳድር ምክር ቤት በእጅጉ አሳስቦታል። በሰሜን ወሎ ዞን አስተዳደር ወልዲያ ከተማ ቀደም ሲል በወልዲያና በመቀሌ ከተማ የእግር ኳስ ደጋፊዎች መካከል በተፈጠረ ግጭት ጉዳት መድረሱ የሚታወስ ነው። ጥር 12 ቀን 2010 ዓ.ም የቃና ዘገሊላ በዓል በሚከበርበት ዕለት በበዓሉ ታዳሚዎችና በሕግ አስከባሪ አካላት መካከል በተፈጠረ ግጭት የሰው ህይወት መጥፋትና አካል መጉደል እንዲሁም የንብረት ውድመት የተከሰተ ሲሆን ውሎ ሲያድርም ግጭቱ በቆቦና መርሳ ከተሞች የቀጠለ በመሆኑ ከፍተኛ ጉዳት አድርሶ አልፏል። ከሁሉም በላይ በወልዲያ በቆቦ በመርሳ ከተሞች 13 ከነዋሪዎች ከጸጥታ ኃይል 2 በድምሩ የ15 ወገኖቻችን ህይወት ማለፉ ከፍተኛ ሀዘንና ቁጭት ፈጥሮብናል። በዚህ አጋጣሚ መስተዳድር ምክር ቤቱ ከሁሉ አስቀድሞ በጠፋው ውድና መተኪያ የሌለው የሰው ህይወት ከልብ የተሰማውን ጥልቅና መሪር ሀዘን እየገለጸ ለተጎጂ ቤተሰቦችም መጽናናትን ይመኛል። የተከሰቱ ግጭቶች መሰረታዊ መነሻ ምክንያቶቻቸው የህብረተሰቡ ዲሞክራሲያዊና ህገ መንግስታዊ ጥያቄዎች እንዲሁም ቅሬታዎችና ብሶቶች መደማመርና ሳይፈቱ መዋል ማደራቸው ሲሆን በየደረጃው ተገቢውን ምላሽ በወቅቱ ካለመስጠት ጋር የተያያዙም ናቸው። የክልሉ መንግስት በአሁኑ ወቅት እነዚህን ቅሬታዎችና ጥያቄዎችን ደረጃ በደረጃ ለመመለስ ከምንጊዜውም በላይ ጥረት እያደረገና በትኩረት እየሰራ ይገኛል። የክልሉ መንግስት በወልዲያ ከተማ ጉዳቱ ከተከሰተበት ዕለት ጀምሮ በልዩ ትኩረት በርዕሰ መስተዳደሩ መሪነት በቦታው በመገኘት ቅድሚያ ዜጎችን ህይወት ለመታደግና ግጭቱን ለማስቆም ከአካባቢው ህብረተሰብ ጋር በጋራ ተረባርቧል። በዚህም የህብረተሰቡ ቀናና አስተዋይነት የተሞላበት ተሳትፎ ተጨምሮበት አንጻራዊ ሰላም መረጋጋት እንዲሰፍን ማድረግም ተችሏል። በዚህ ክስተት ከጥፋት ውጪ የሚገኝ አንዳችም ትርፍ ካለመኖሩም በላይ አንዳንዶቹ የግጭት አስማሚያዎች የህዝቦችን ጸንቶ የኖረ አብሮነትና አንድነትን በሚጎዳ መልኩ የተከሰቱ መሆናቸውና የመንግስት ተቋማትና የግለሰቦች መኖሪያ ቤቶችና ድርጅቶች ላይ ያነጣጠረ መሆኑ የዜጎች ሀብትና ንብረት በአጭር ጊዜ እንዲወድም አድርጓል። ይህ ሁሉ ክስተት ግን በምንም መንገድ ቢሆን ግጭቱ የተከሰተባቸውን የአካባቢ ህዝቦች የማይወክል ተግባር ነው። በዚህ ጥፋት ለህዝብ ጥቅም የተገነቡና አገልግሎት በመስጠት ላይ የሚገኙ የኢንቨስትመንት እርሻዎች፣ የመንግስት ተቋማትና ተሽከርካሪዎች ውድመት ደርሶባቸዋል። ሁሉም ውድመቶች በዚህ ዘመን ሊታዩ የማይገቡ አሳፋሪ ድርጊቶች ናቸው። ግጭቱ የህግ የበላይነትን ከመጣሱ የተነሳ የዜጎችን የዕለት ተዕለት ህይወት አናግቷል፣ ስጋትና ውጥረት እንዲነግስም አድርጓል። የአማራ ክልል ህዝቦች እርስ በርሳቸውም ሆነ ከሁሉም የሀገራችን ብሔር ብሔረሰቦችና ህዝቦች ጋር በፍቅር አብሮ የመኖር አኩሪ ባህልና ጥብቅ የሆነ ትስስርና አብሮነትን ጠብቀው መኖርን የሚያውቁና በዚህም የሚገለጽ ማንነት ያላቸው ህዝቦች ናቸው። የነዚህ ሴቶች ባለቤት የሆኑት የወልዲያና አካባቢው ነዋሪዎችም ግጭቶቹ ከተከሰቱ በኋላ በአካባቢው የህግ ጥሰትና ስርዓት አልበኝነት በመንገሱ የራሳቸውም ሆነ የመንግስት ሀብትና ንብረት ከዘረፉና ከጥፋት እንዲድን እንዲደረግ ለመንግስት ጥሪ ከማቅረባቸውም ባለፈ በሚችሉት አቅም ሁሉ የተጎዱትን ወገኖች በመደገፍና ከፖሊስ ጎን ሆነው ጸጥታውን በማስከበርና አጥፊዎችን ለህግ እንዲቀርቡ በመተባበር ላይ ናቸው። ከዚህ ሌላ በአካባቢው ግጭት ከተከሰተበት ጊዜ ጀምሮ እስካሁን ድረስ የክልሉ ከፍተኛ አመራሮች በቦታው በመገኘት ሁሉንም የህብረተሰብ ክፍሎች በማወያየት ችግሮቹ በውይይትና በጋራ የሚፈቱ መሆናቸውን በመተማመን በአካባቢው የተፈጠረው ሁከት በአገር ሽማግሌዎች፣ በሃይማኖት አባቶችና በመላ ህብረተሰቡ ትብብር ወደ ነበረበት ሰላማዊ ሁኔታ እንዲመለስ የማድረግ ስራ በመስራት ላይ ነው።
ከአካባቢው ህብረተሰብ ጋር በሰላምና የህግ የበላይነት ጉዳይ ላይ መተማመን በመጀመሩ በአሁኑ ጊዜ ወንጀል ተጠርጣሪዎች ለህግ እየቀረቡ የከተሞቹም ወደ ቀድሞ እንቅስቃሴ መግባት የጀመሩ ሲሆን መንገዶችም ተከፍተው አገልግሎት መስጠት ጀምረዋል። የክልሉ መስተዳደር ምክር ቤት በተሻሻለው የብሔራዊ ክልሉ ህገ መንግስት አንቀጽ 56 ንዑስ አንቀጽ 1 መሰረት የክልሉ ከፍተኛ አስፈጻሚና አስተዳደራዊ አካል መሆኑ ይታወቃል። የህገ መንግስቱ አንቀጽ 58 ንዑስ አንቀጽ 6 እንደሚደነግገው መስተዳደር ምክር ቤቱ በክልሉ ውስጥ ህግና ስርዓት መከበሩን የሚያረጋግጥ ኃላፊነት አለበት። ይህንንም ከግምት ውስጥ በማስገባት ያለውን ወቅታዊ አቋም እንደሚከተለው ማስቀምጧል። አንደኛ፣ በወልዲያ ከተማ ጥር 12 ቀን 2010 ዓ.ም የሃይማኖት ክብረ በዓል በሚከበርበት ወቅት የተፈጸመውን ድርጊት በሚመለከት ምንም እንኳን አንዳንድ ቡድኖች የሃይማኖቱ ስርዓት በማይፈቅደው መልኩ ተንኳሽ ተግባራት መፈጸማቸው ስህተት መሆኑን ብናምንም መነሻው ምንም ይሁን ምን የተፈጸመው የሰው ግድያ ሆነ በዚህ ስነ ስርዓት ላይ የተደረገ ተኩስ በምንም መስፈርት ተቀባይነት የለውም። ከዚህ ጋር ተያይዞም ሃይማኖታዊ ስነ ስርዓት በሚካሄድበትና ክብረ በዓል በሚከበርበት ወቅትና ቦታ ጸጥታ ያደፈረሱም ይሁን በስነ ስርዓቱ ታዳሚዎች ላይ ጥይት የተኮሱ ሰው የገደሉ ልዩ ልዩ ጉዳት ያደረሱ አካላት ጉዳዩ በዝርዝር ተጣርቶ በህግ ተጠያቂ እንዲሆኑም ይደረጋል። ሁለተኛ፣ ጥር 12 ቀን 2010 ዓ.ም በወልዲያ ከተማ የደረሰውን ጉዳት መቃወምና በመሰለው መንገድ ማውገዝ ህገ መንግስታዊ መብት ቢሆንም ይህንን በወልዲያ ከተማ የተፈጠረውን ግጭት በመክንያት በመጠቀም በለቱም ሆነ በተከታዮቹ ቀናት ዜጎች በያዙት አመለካከትም ሆነ ማንነታቸው ላይ በመመስረት የደረሰው ጥቃት ፈጽሞ ተቀባይነት የሌለው ተግባር በመሆኑ የሰውት እንዲጠፋ አካል እንዲጎድል ኢንቨስትመንት እንዲወድም የግለሰቦችና የመንግስት ሀብትና ንብረት እንዲቃጠል እንዲዘረፍና በልዩ መንገድ ጉዳት እንዲደርስ ያደረጉ በአጠቃላይ በህብረተሰቡ ላይ ከፍተኛ ጉዳት እንዲደርስ ያስተባበሩም ሆነ የተሳተፉ በህግ ተጠያቂ ይሆናሉ። በግጭቱ ምክንያት ጉዳት የደረሰባቸው ወገኖችን ከህብረተሰቡ ጋር በመተባበር እንዲቋቋሙም ይደረጋል። ሶስተኛ፣ በህብረተሰቡ የተነሱ በአመራር አካላት በመሰረተ ልማት አቅርቦት በስራ እድል ፈጠራ በፍትሃዊ ተጠቃሚነት የሚገለጹ የመልካም አስተዳደር ጥያቄዎች በዝርዝር ተለይተው በቅደም ተከተል የህብረተሰቡን ተሳትፎ ባረጋገጠ አኳኋን እንዲፈቱም ይደረጋል። አራተኛ፣ በወልዲያና በአካባቢው የተፈጠረው ግጭት ያደረሰው ጉዳት አሁን ከደረሰው በላይ እንዲሆንና አድማሱን እንዲያሰፋ የጸጥታ ኃይሎች ያደረጉት ርብርብ የሚያስመሰግናቸው ሲሆን በታጋሽነትና በወገናዊነት ስሜት የጸጥታውን ችግር ለመቅረፍ ለከፈሉት መስዋዕትነትና ላደረጉት መልካም እንቅስቃሴ መስተዳደር ምክር ቤቱ ላቅ ያለ ምስጋናውን ይገልጻል። አምስተኛ፣ በወልዲያ በቆቦ በመርሳና በእነዚህ አካባቢዎች የተፈጠረው ግጭት የከፋ ጉዳት እንዳያደርስ ህብረተሰቡ በተለይም የሀገር ሽማግሌዎችና የሃይማኖት አባቶች ያሳዩት ርብርብ አክብሮታችን ላቅ ያለ መሆኑን እየገለጽን በቀጣይም ህብረተሰቡን ሰላሙን ለማስከበርና የህግ የበላይነትን ለማረጋገጥ እንደተለመደው ሁሉ ከክልሉ የፖሊስና የጸጥታ ኃይል ጎን ተሰልፎ እንዲንቀሳቀስ የክልሉ መንግስት ጥሪውን ያቀርባል። በቀጣይም መንግስት የሰው ህይወት ያጠፉ አካል ያጎደሉና ሀብት ንብረት ያወደሙ ማናቸውንም ወገን መረጃ ላይ ተመስርቶ ከክልሉ በተወከሉ ሙያተኞችና አመራሮች ደረጃ ያጣራ በመሆኑ ይህ እንደተጠናቀቀ ህጋዊ እርምጃ የሚወሰድና ይህንን በግልጽ ለህብረተሰቡ የሚያሳውቅ መሆኑን ሲያረጋግጥ የህብረተሰቡንም ልዩ ልዩ ጥያቄዎች ደረጃ በደረጃ ለመመለስ አጥብቆ እንደሚሰራ በድጋሚ ያረጋግጣል። በመሆኑም ሰላም ወዳዱ የክልላችን ህዝብ በየአካባቢው ከልማት ስራው ሳይቋረጥ በአብሮነት መንፈስም የሰላም ባለቤትነት ተግባሩን ላፍታም ቢሆን ሳይዘነጋ ከጸጥታ ኃይሉ ጎን በመቆም ሰላም ለማረጋገጥና የህግ የበላይነትን ለማስፈን በሚደረገው ጥረት የበኩሉን ድርሻ በቀጣይነት እንዲወጣ አበክሮ ያሳስባል። ጥር 25 ቀን 2010 ዓ.ም የአማራ ብሔራዊ ክልላዊ መስተዳደር ምክር ቤት ባህር ዳር። በቅደም ተከተል የህብረተሰቡን ተሳትፎ ባረጋገጠ አኳኋን እንዲፈቱም ይደረጋል። አራተኛ፣ በወልዲያና በአካባቢው የተፈጠረው ግጭት ያደረሰው ጉዳት አሁን ከደረሰው በላይ እንዲሆንና አድማሱን እንዲያሰፋ የጸጥታ ኃይሎች ያደረጉት ርብርብ የሚያስመሰግናቸው ሲሆን በታጋሽነትና በወገናዊነት ስሜት የጸጥታውን ችግር ለመቅረፍ ለከፈሉት መስዋዕትነትና ላደረጉት መልካም እንቅስቃሴ መስተዳደር ምክር ቤቱ ላቅ ያለ ምስጋናውን ይገልጻል። አምስተኛ፣ በወልዲያ በቆቦ በመርሳና በእነዚህ አካባቢዎች የተፈጠረው ግጭት የከፋ ጉዳት እንዳያደርስ ህብረተሰቡ በተለይም የሀገር ሽማግሌዎችና የሃይማኖት አባቶች ያሳዩት ርብርብ አክብሮታችን ላቅ ያለ መሆኑን እየገለጽን
በቀጣይም ህብረተሰቡን ሰላሙን ለማስከበርና የሕግ የበላይነትን ለማረጋገጥ እንደተለመደው ሁሉ ከክልሉ የፖሊስና የጸጥታ ኃይል ጎን ተሰልፎ እንዲንቀሳቀስ የክልሉ መንግስት ጥሪውን ያቀርባል። በቀጣይም መንግስት የሰው ህይወት ያጠፉ አካል ያጎደሉና ሀብት ንብረት ያወደሙ ማናቸውንም ወገን መረጃ ላይ ተመስርቶ ከክልሉ በተወከሉ ሙያተኞችና አመራሮች ደረጃ ያጣራ በመሆኑ ይህ እንደተጠናቀቀ ህጋዊ እርምጃ የሚወሰድና ይህንን በግልጽ ለህብረተሰቡ የሚያሳውቅ መሆኑን ሲያረጋግጥ የህብረተሰቡንም ልዩ ልዩ ጥያቄዎች ደረጃ በደረጃ ለመመለስ አጥብቆ እንደሚሰራ በድጋሚ ያረጋግጣል። በመሆኑም ሰላም ወዳዱ የክልላችን ህዝብ በየአካባቢው ከለማት ስራው ሳይቋረጥ በአብሮነት መንፈስም የሰላም ባለቤትነት ተግባሩን ላፍታም ቢሆን ሳይዘነጋ ከጸጥታ ኃይሉ ጎን በመቆም ሰላም ለማረጋገጥና የሕግ የበላይነትን ለማስፈን በሚደረገው ጥረት የበኩሉን ድርሻ በቀጣይነት እንዲወጣ አበክሮ ያሳስባል። ጥር 25 ቀን 2010 ዓ.ም የአማራ ብሔራዊ ክልላዊ መስተዳድር ምክር ቤት ባህር ዳር